ቶስም ሰላም ላችኋለሁ እንደምንሰነበታችሁ እግዚአብሔር ባርክ በዝማሬ ም ያገዘን ነቲቶ ከቆምንበት እንቀጥላለን የሉቃስ ወንጌልን እያጠናን ነው ምናልባት ያለፉት ሁለት ሳምንታት ያልመጣችሁ ብትኖሩ አንድ ሁለት ደቂቃ እስከ አምስት ደቂቃ ለመከለስ እሞክራለሁ። የምናጠናው ዋና ገዢ ርእስ በህይወት ጥንቃቄ ልታደረገባቸው የሚገቡ ጉዳዮች በሚል ነው ስለ ጥንቃቄ ነው የምናጠናው እና ታቃላችሁ ጥቂት ስንፍና ብዙ ክብርን ያጠፋል እና ያደበዝዛል ሳይሆን ትንሽ እኮ ነው ጥቂት እንዲያውም ምሳሌ ሰለሞን ሲናገር አንድ የሞተ ዝም ስንት በቅመም ታሽቶ ያለውን ሽቶ አንድ የሞተ ዝም ከጥቅም ውጭ ሊያደርገው ይችላል ስለዚህ ልጄ ሆይ ጥንቃቄ ይጠብቃል እያለ ምሳሌ ላይ ይመክራል እና አንዳንዴ እነዚህ የማይታዩ ጥቃቅን ስህተቶች ጥንቃቄ ካለማድረግ ትልቁን ነገር ገደል ይጨምሩታል እና አሁን የምናጠናው በዚህ እንድምታ ውስጥ ነው ማለት እና በትልቁ ነገር ብዙ ሀያላን እንሆንና ትንንሽ ነገር ነው የሚጥሉን ታውቃላችሁ ዳዊትን የጣለው ጎልያድ አይደለም በመስኮት ያያት ነች ያቺ መስኮት አንድ ሜትር በአንድ ሜትር የሆነች ዘውሆል መንግስቱን አናወጠች እና አንዳንዴ ያልታሰበ ነገር ነው የሚጥለን ስለዚህ ብዙ ጥንቃቄ እንድናደረግ ይሄ የጥበብ ምክሮች ነው የምናጠናው ስለዚህ ጌታ ከጥንቃቄ ምክሮች አንዱ ያደረገው አመስጋኝ ሁን በሚል ያጠና ነው በእርግጥ ብዙ ነው የሚደረግልን እንደ ዘጠኙ ለምጻሞች እንደ አስሩ ለምጻሞች ግን አየ ስለማንጠነቀቅ ማጉረምረም አንድ በቶቻችን ላይ ይበዛሉ በጣም ከባድ ኃጢያት ነው በሰማይ እና ማጉረምረም ታቃላችሁ እስራኤሎችን በዳ የቀበረ ነው እብን ጣዎት ማምለካቸው ምንዝርናቸውም አይደለም። አብዛኛ የጨረሳቸው አንድ በታቸው ላይ የሚነገሩ ያልተጠነቀቁ ቃላቶች ናቸው አይ እንፈራለን በፊታቸው እንዳንበጣናን ይገሉና ላሉ እንዳላችሁት ይሁን አለእግዚአብሔር አለቅ የአንድ ሰከንድ ኮ ንግግር ነች ግን በሰማይ ሀዘን ፈጠረች ማለት ነው ምንም ቢፈሩና ቢደነግጡም ዋጥ ጭጭ ቢሉ ኮ ያልፏት ነበር እና ያለ ጥንቃቄ ተናገሩ ግን እንደገመቱት አይደለም ውጤቱ እና ትንንሽ ስንፍናዎች በጣም አደጋ አላቸው ዘጠኙ ወዴት አሉ አልተፈወሱምን ምን ከአንድ ጌታ በእኩል ፈውስ ፈውስ አላገኙ ምን ዘጠኙ ወዴት አሉ ወዴት ያሉ ምናልባት የናፈቁት ሰው አለን ሊያዩ ወይስ ወዴት ሄዱ ይችላሉ ሁሉም ማድረግ አስቀድመው ማመስገን ቢችሉ ኖሮ ሰማይ ወዴት አሉ ሁሌ ብሎ አይጮህባቸውም በእውነት ግን አንዱ ሳምራዊው የተናቀው ልዩ ወገን እግዚአብሔርን ሊያከብር መጣ ማመስገን እግዚአብሔርን እንደ ማክበር ነው የተቆጠረለት ስለዚ ታሪኩን እንደምታውቁ ሰማይ አደነቀው ይህን ሰው በምድርም የሚሰራ እምነት አለ እምነት አድንሃል ብቻ ሳይሆን ትውልድ ራሱ ታሪኩ እንዲጻፍና ትውልድ እንዲያነሳው እግዚአብሔር ፈቀደ በቅዱስ ቃሉ ላይ የአንዱ ለምጻም ታሪክን የገባው በበጎጎን እነዛ ዘጠኙ ለምን አላመሰገኑትም ለምፅን ከሚያል ደው አልዳኑ ምን እንዴት ይህን ተአምር ለማመስገን ወደ ኋላ አሉ ብትሉ አየ በችግሩ ሰዓት ማመስገን ያለመደ ሲደረግለት ማመስገን አይችልም ከእግዚአብሔር የተጣሉት መቼ ነው ብትሉ በገላቸው ላይ ያለው ስጋዊ ለምፅ ከሰማይ አምላክ ጋር አጣልቷቸዋል እና በምሬት ብዛት ምስጋና የሚባል ዲክሽነሪ ቃሉ ውጥጥ ብሎ ከወዳቸው ወጥቷል ያንም ያህል ታላቅ ተአምራት ሆኖ ለማመስገን አቅም ያጡት በችግራቸው ሰዓት ምስጋና የሚባል ነገር አተው ከአምላካቸው ተጣልተዋል ብዙ ጊዜ እንደዛ ነው የሚሆኑ በነገር ሁሉ ማመስገን ካልቻልክ ልመና በእጅ ሲገባ ማመስገን አትችልም ይመስለናል እንጂ አትችሉ ስለዚህ ለምጻሙ በእርግጥ በስጋው ሰውነት ይሰቃያል ግን አንድ እንደምንም የጠበቀው ልቡን ከአምላኩ ጋር አላጋጨም በስጋ ለምስ ቢሆንም ብድን ጥሩ ነበር ባልድንም ኢየሱስ እሱ ጌታ ነው ያለ ይመስለኛል ለምን በጉብኝት ሰዓት ማመስገን አይችልም ነበር እንደ ዘጠኝ ለብዙ አመት በመቀመጡ አዘነለትና ልትድን ተወዳለህን አለው ለምን ይጠየቃል እድሜውን ሙሉ ሲንፏቀቅ የኖረ ሰው ለትድን ተወዳለሁ መጠየቁ ራሱ ያበሳጫልኩ ለመዳም ፈልግ ያደን እንዴ ውሃው ጋር ለምን ትጠይቀኛለህ ነው የምትሉት ሰዋዊ ብትሆኑ ግን ኢየሱስ አውቆ ነው የጠየቀው ሰው የለኝም ብሎ ማጉረምረም ጀመረ ውሃው ሲናወጥ ገና ሲሄድ ይቀድሙኛል ሰው የለኝም ብቻ እኔ እኮ ሰው አለ የለህም አይደለም ያልኩ ልትድን ትወዳለሁ ወይ ሰውየው በማጉረምረም አደለ በሰው ላይ ልቡ እድግ እንደከበደ ኢየሱስ ስለሚያቅቆ ነው በልተነስና ተነስናል ጋር ግርማቸኋል አላመሰገነው እንዲያውም አይሁዶች ሊገሉት ስለፈለጉ በመቅደስ አግኝቶ ከዚህ ብስ እንዳይደርስ በአጢአት አትስራ አንተን አዳንከኝ ሄዶ ለፈሪሳውያን አጋፈጠው አየ ስናገኝ ጩኸታችን ሲሰማልን የምናመሰግን አንሆንም በመከራ ሰዓት እንደ ኢዮብ ማመስገን ካልቻል ስለዚህ በደረሰብኝ ሁሉ ጻድቅ ነው በመልካም ጊዜ ብቻ አይደለም በክፉም ጊዜ እሱን አመሰግነው አለው አለ ግን አልቻለች ምን ይጠይቃል አዳም ልጆች ስጋም በጥርስ ነክሶ እግዚአብሔርን ማመስገን ካልተለማመድን በቀር ህይወታችን በጣም ከባድ ነው የሚሆነው እንዲያው ምሳሌ ላይ የማያመሰግን ሰው ዘመኑ ሁሉ የከፋች ነች ግን በልቡ ደስ ብሎት የሚያመሰግን ሰው ግብዣ ላይ እንደተጠራ ሰው ነው እና ሁሉ የሚያማረር ሰው በሽታው ራሱ አጥንቱ አይለመልም የሚላል እንዲያው የሚገርም ነው ምስጋና ግን አጥንትን ያለመልማል ከጤና ጋር ይገናኛል ከታሪክ ጋር ይገናኛል ከእድገት ጋር ይገናኛል ምስጋና ይህንን ሚስጥር እነ ዳዊት እና አሳፍ በጣም ገብቷቸዋል ኤልሳም ታቃላቸው በገና አምጡልኝ ለ ሲያጉረመርሙ ዳዊት በገና መታለት አጋንት ሲይዘው ሳኦልን እና እግዚአብሔር መዝሙር ሲሆን ምስጋና የሚሰዋ ማዳኔን ያህል ብሎም ስለተናገረ ብዙ የእግዚአብሔር ማዳን የሚገለጠው ስንለምን አደለም የለመን ስናገኝ አደለም ምስጋና መሰዋት ስንለማመ ምስጋና ውስጥ ብዙ የማዳን ኃይልና ሰማያዊ በረከቶች ውስጡ ተቀምጠዋል እና ማመስገንን እንዳትተው በሚል ነው ያጠና ነው ሁለተኛ ሁሉ የተዘጋጅ በሚል ያጠና ነው ምን ማለት ነው ይህን ክፍል ያጠናኑ በዚሁ በሉቃስ እንደ ሎጥና እንደ ዘመን ድንገት ነው የሚመጣው ስለ ነገር ግን ለዘላለም እንደሚኖር ስሩ ዛሬ እንደሚሞት ተዘጋጁ አይነት ነው የተማር ነው አንዳንዴ ብዙ ጊዜ ሳይሆን ሁልጊዜ ካልተዘጋጃችሁ አለቀላችሁ ክርስትና እንደዛ ነው የብዙ ጊዜ መዘጋጀት የአልፎ አልፎ ማዘጋጀት ሳይሆን ሁልጊዜ መዘጋጀት ይጠይቃል ለምን ብዙ ተዘጋጅተህ ጥቂት ጊዜ ቸል ካልክ ምጻት ሊሆን ይችላል ልትጠራት ይችላል ልክ እንደ ነብር ጭራ ነው አንዴ መዘጋጀት ከጀመርክ ለዘላለም ነው የምትዘጋጀው ትንሽ ካንቀላፋ እንክር ዳዲ ዘራል እንደ መብረቅ ታሪክ ይቀየራል። መቼ እንደሚመጣ መቼ እንደምትሄድ ስለማታቅ አስተማማኝ ዋስትና ጥሩ ግራውንድ ሁልጊዜ ግዜ ተዘጋይቶ መኖር ይሄን ምክር የመከራቸው ኢየሱስ ሲመጣ በስቴፕ አይደለም መብረቅ ነጎድጓድ ትራምፔት መላእክት ድንገት መገለጥ አይደለም አይንን ጨፍነ በምትገልጥ ቅጽበት ሁሉ ይሆናል እና በሎጥና በኖ ዘመን እኮ ሰባት ነገር አድርገዋል። ይበላሉ ይጠጣሉ ያገባሉ፣ ይጋባሉ አይደለም ይነግዳሉ እርሻ ደግሞ ይወጣሉ ቤት ይሰራሉ ኃጢያት እኮ አይደለም እነዚህ አዘናጊ የእለት ተዕለት ጉዳይ ሳይቋረጥ ድንገታዊ መጻት ይሆናል ሁለቱንም ያቀናጅማን ነው እለት እለት ኑሮን ይኖራል ዛሬ እንደሚነጠቅ ግን ይዘጋጃል እንዴት ይቻላል ነው ትዝላችኋል ይሄ የሚቻለው ቅዱስ ቃሉ ለማጥናት በመትጋት ብቻ ነው አየ ኃጢአትና ለማይ ምኞትን ክደን የተባረከውን ክርስቶስን እንድንጠብቅ የሚያደርገን ለቅዱስ ቃሉ በመትጋት ይላል ጴጥሮስ የእግዚአብሔርን ቃል ሁሌ ማናሰላስል ካልሆነ ሁሌ መዘጋጀት አትችልም ለምን አዘናጊው አሁንማ ወደ 1 ሺ 2 ይሆናሉ። ያኔ ቤት መስራት ትዳር መብል ነው አሁን ጨምሩበት ሌላው ደረገጾችን ጨምሩ ብዙ ፖለቲካው ሰበር ዜናው እና ኃጢአት ባይሆኑም እንደ ገዳም ከነዚህ ነገር መፋታት ባንችልም በወደቀ ዓለም ውስጥ ግን እንደ ማንም ሰው እየኖርኩ እንደሚነጠቅ ሰው ለመዘጋጀት ቃሉን ሁሌ በልቤ ማሰላሰል ነው ስለዚህ መኪና እየነዳው እያሰላሰልኩ ከሆነ እንደ ሰው ነዳለው ለመነጠቅም ዝግጁ ነኝ አደለም ሽንኩርት እያቁላለው እንደ ማንም ሰው ወጥ ሰራለው ልቤ ግን ቃል የሚያሰላስል ከሆነ የማይወሰደውን የማርያም መርጫ አለው ማለት ነው መቼም ተኝቼም ተነስቼም ወፍጮ ስፈጭም ወይም ተኝቼ ሳርስም ሊሆን ይችላል ድንገት ምጽት ቢሆን አስተማማኝ ቦታ ላይ ነኝ ቅዱስ ቃሉን ማሰላሰል ያጠና ነው ሶስተኛው ሳምንት ላይ ያጠና ነው በቃል መትጋት ከዛስ በጸሎት መጽናት በሚል ያጠና ነው በጸሎት ሳይታክቱ እንዲጸልዩ ምሳሌ ነገራቸው አንድ እግዚአብሔርን የማይፈራ ሰውን የማያፍር ነበረ አንድ ደግሞ መበለት ከባላ ጋር ይፍረድልኝ ብላ ትጮ ነበር ዞትር ስለመጨቀጨቀው ስለሰለቸው እንዳታሰለቸኝ ብሎ ፈረደላት ብሎ ያነጽ አጽራል አየ ስለ ጸሎት መትጋት ነው ያጠና ነው ለምጻቱ የሚዘጋጁ ሰዎች ሁለት ምልክት አላቸው ለቃሉ ይተጋሉ በጸሎት ይጸናሉ ሌላ መልክ ያም የለውም እንዲያው ስለዚህ አንተ ከመበለቲቷ ትበልጣለህ ለምን እሷ የምትጨቀጭቀው የማይወዳትን ዳኛ ነው ይ ጠበቃ የላትም እሷ የተስፋ ቃል ኪዳን የላትም እግዚአብሔርን የማይፈራ ሰው ነው የምትኖረው ቢሆንም አሸነፈችው አንተ ኮ ጠበቃ አለ ጸጋ ቤት ውስጥ ነ ብዙ ተስፋ ያለ ሰው ነ እኔ ደግሞ እንደ ክፉ ዳኛው አደለሁ እግዚአብሔርን የማይፈራ ሰውን ፍራ አይነት አደለሁ ሰውን ሰውንም መወድ ነኝ እሷ ክፉ ዳኛውን ካሸነፈች አንተ ብዙ ተስፋ ያለህማ እንዴት መጽናት በጸሎት ያቅታል ነው ጥያቄው ስለዚህ ተነጻጸረ ነው መበለቲቷ እንዳትኮንንህ እሷ እንኳ ክፉ ሰውን በጸሎት ድል ከነሳች አንተማ ምጽቱን በጸሎት መትጋት እንዴት ያቅታል ለመጽአቱ በመጨረሻው ዘመን እንዲያውም እንዲህ እንደመበለቷ እምነት ያለው ሰው አገኝ ይሆንን ኢየሱስ በሚመጣበት ሰዓት ጸሎት ይቀንሳል ማለት ነው ስብከት ላይ ቀንስ ይችላል ጸሎት ግን ይቀንሳል ታቃለች ባይብል ሳነ በአንድ ሚስጢር ያየሁት እንዲያውም ከቃል በላይ የሚጸልዩ ሰዎች በመጨረሻ ድል እንደሚነሱ መጽሐፍ ቅዱስ ላይ አለ ግን እየሰበኩ ሊጠፉ ይችላሉ ሰዎች እየጸለዩ ግን አይጠፉ ይሄ በጣም ድጋሚ ጥናት ይጠይቃል በእውነት እስከ መጨረሻው በጸሎት የተጉ ሰዎች ከሚነጠቁት ጋር እንደሆኑ ብዙ መረጃዎች አሉ እና ጸሎት ከጉልበት ቃሉ ከልባቸው ያልጠፉ ሰዎች ለመነጠቅ ግሪን ላይት ውስጥ አሉ ማለት ነው እንዴት እንዘጋጅ ቃሉን በማሰላሰል እና በጸሎት በመጽናት ነው እንግዲህ ሴጣን በጣም ክፉ ነው ታውቃላችሁ ጸሎትን ከጉልበታችን ቃሉን ከልባችን እንዴት እንደሚወስድ ያውቃል የፈለቀ ፎጋንባ ጉዳዩ አይደለም አይቀናም እና አጋንንቶችና ጅኒዎች የሚደነግጡት ወደ ቃሉና ወደ ጸሎት ከተጠጋ አለቀለት አመለጥከው ማለት ነው ስለዚህ በስራ ቢዚ ሆነን በንግድ ቢዚ ሆነን ጸሎትና ቃል ከህይወታችን ከጠፋ ይሄ መሰውያው ላይ ጠፍተሃል መቅረዙ አልቆብሃል ልጅ ሆይ ተጠንቀቅ የሚል አላርም ነው ማለት ነው ስለዚህ እንደዚህ እየሰበኩ ላልዘጋጅ ይችላለሁ ታውቃላችሁ ግን ቃሉን ማሰላሰል ከሆነ በልቤ ሁሌ በጸሎት ከአምላክ ጋር ግንኙነት ካለኝ ሴፍ ሳይድ ነኝ ማለት ነው ለምጽቱ ዝግጅት ዛሬ እንግዲህ ሶስተኛ አራተኛ ብለን እናጠናለን ከቆምንበት ምዕራፍ 18 ከ9 እስከ 14 ነው የምናጠናው ርእሱ እናንተ ማሻሻል ትችላላችሁ የንጉሱን የልብ ደስታወቅ በሚል ነው ትንሽ ዞር አድርጌዋለሁ የንጉሱን ወይም የእግዚአብሔርን ማለት ትችላላችሁ የልቡ የደስታን ምክንያት እወቅ በሚል ነው ክፍሉን ምዕራፍ 18 ቁጥር 9 ላይ ከቆምንበት አነባዋሉ አጭር ነው በጌታችን በኢየሱስ ስም አነባለው ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎቹን ሁሉ በጣም ለሚንቁ ይህን ምሳሌ ነገራቸው እንዲህ ሲል ሁለት ሰዎች ሊጸሉ ወደ መቅደስ ወጡ አንዱ ፈሪሳዊ ሁለተኛውም ቀራጭ ፈሪሳውም ቆሙ በልቡ እንዲህ በልቡ ይህን ሲጸልይ እግዚአብሔር ወይ እንደ ሌላ ሰው ሁሉ ቀማኛ አመፀኞች አመንዝሮች ወይም እንደዚህ ቀራጭ ስላለው እንኳ አመሰግንሃለሁ በየሳምንቱ ሁለት ጊዜ ጦማለው ከማገኘውም ሁሉ አስራ ታወጣለሁ አለ ቀራጩ ግን በሩቅ ቆሞ አይኖቹን ወደ ሰማይ ሊያነሳ እንኳ አልወደደም ነገር ግን አምላኪ ሆይ እኔ አጢአተኛውን ማረኝ እያለ ደረቱን ይደቃ ነበር እላችኋለሁ ከዚያ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱን ግን የሚያዋርድ ከፍ ይላል አሜን ዛሬ የምናጠናው እግዚአብሔርን ደስ የሚያሰኘው የልቡ አጀንዳ ምን እንደሆን እንዳንስት ነው የጥንቃቄ መልእክት አንዱ ትዝላቸኋል በብሉይ ኪዳን አንድ አኪማአስ የሚባል ሰው አለ ይሄ አኪማስ የሳዶቅ ልጅ ነው ሳዶቅ ካህን ነው ስለ ሳዶቅ በነፍሴም በልቤም ያለውን የሚያደርግ ካህን የተባለው እሱ ነው ይላሉ በእርግጥ እኔ ሳሙኤል ይመስለኝ ነበር ምናልባት ለሳዶቅም ሊሆን ይችላል በጣም አስገራሚ ካህን ነው አኪማስ ይባላል የእሱ ልጅ ግን ብዙ ምክር ብዙ ትንቢት የፈሰሰበት ሰው ነው አንድ ግን ሚስጥር አያቅም ዋና እግዚአብሔር የሚወደው ምን አይነት ሰው እንድንሆን እንደሚፈልግ የእግዚአብሔርን የደስታውን ምንጭ አያቅም እና ብዙ አክቲቪቲዎች አሉ ዋና እግዚአብሔር የሚመዝነው ቱምብ ያለው በሰው ልጅ የልቡ የደስታው ምክንያት ካህኑ አላወቀም ይህን ምሳሌ ያመጣውላችሁ በሁለተኛ ሳሙኤል 22 ላይ ታገኙታላችሁ ታሪኩን እና አቢሴሎም እና ዳይት ተጣልተው በኤፍሬም ደን ውስጥ ጦርነት ነበር እንደምታውቁት እና ኢዮአብ መከላከያ ሚኒስትሩ አቢሴሎምን በሶስት ጦር ወቅቶ ገደለው የዳዊት ጠላት ሞተ ማለት ነው ከዛ አንድ ሳሚ የሚባል ሰው ይመስለኛለው ኩሲ የተባለ ነው የቅርታ ኢትዮጵያዊ ነው እንዲያውም እና ኩሲን ሂድና ለንጉሱ የሆነውን ንገረው አቢሴሎም መገደሉን የአቢሴሎም ጦር እንደተሸነፈ የአንተ ጦር እንዳሸነፈ ንገረው አለ ኢትዮጵያዊም ኩሲ እየሮጠ ሄደ ከዛ የሳዶቅ ልጅ አኪማአስ ወደ ኢዩ መጣ አባክ ለንጉሱ ሄጄ እኔ ምስራች ልንገረው አለው አራ አባክ አለው የንጉሱ ልብ እኮ ነኝ ማቀው አንተ ደስ ይለዋል ብለ የምስራች ያስክ መስሎ ለመሮጥ ለምን ፈለክ አለው ግድ ይለም ሊሂድ ፍቃድ ልኝ በሁለቱ መሃል ያለው ከባድ ልዩነት ነው ኢዩ የንጉሱን ልብ ያውቃል? አኪም ያስክና ያቃል ምን እንደሚያስደስተው ምን እንደሚያስደነግጠው ምን እንደሚያሳዝነው ያቃል የሁለቱም ፍላጎት ንጉሱን ደስ ማሰኘት ነው ግን ያለ እውቀት ነው እዮአባ እውቀት ነው አኪማስ እውቀት የለው ሲጨቀጭቀው ሂድ በቃ ሩጣ አለው በሩጫ በጣም ፈጣን ስለነበረ ቅድም ያልኳችሁ ኩስ የተባለውን ሰው በጫካ ቀደመው ኢትዮጵያዊን ቀደመው እና ንጉሶ ሺህ ዓመት አለው። በጣም ጥሩ ነው በአጭሩ ጦርነቱ እንዴት ሆነ የልጅስ ጉዳይ አለው ሊነግረው እኮ ሄደው አቢሴሎም በጦር ጠላት ሞተ እልልበል ሊለው ነው ፊቱን ግን ፈራ አይ ሆነ ግርግር አይቻለው ግርግር ይለኛል ዞር ወል ከዚህ አደለ ከዛ መጥቶ ኩሲ ነገረው ከጣላቶች እንዳንዱ ሆኗል ሞቷል አለው ልጄ ሞተ አው ልብሱን ቀደደ መሬት ላይ ከባለለ ልጄ ወይ በአንተ ፋንታሞቼ ቢሆን ኖሮ ኦ አኪማስ ደነገጠ እሱን እንደ ሲያሰኘው አልብይ ስሮጥ ጫካ ለጫካ ስሮጥ የአቢሴሎም መሞት ለካ ያሳዝነዋልን እንኳን አልነገርኩት ብሎ መሸማቀር ጀመረ ማለት ነው የሚፈልገው እኮ ንጉሱ ማስደሰት ነው ግን አያውቀውም ይገርማቸዋል እና በሁለተኛ ሳሙኤል አራት ዘጠኝ ላይ ሌላ ሬካብ በአና የተባሉ ወንድማማቾች አሉ ምን ዳዊትን እንዴት እናስደስተው አሉ ሳኦል ሞቷል እያ ውስጥ የተባለ የሳኦል ልጅ ደግሞ ምንጣፉ ላይ ተኝቷል የዳዊት ጠላት የሳኦልን ልጅ ገድለን ብንሰጠው ደስ ይለዋል የሚገርማችሁ ቀኑን ሙሉ አድፍጠው በረኛይቱን እንቅልፍ ሲይዛት ወደ ቤት ገብተው የሳኦልን ልጅ ያቡስቴ አንገቱን ቆረጡት እንደውም የክፍሉ ፀሐፊ ሌሊቱን ሙሉ ሲገሰግሱ ሄደው ለሳኦል ለዳዊት የጠላት ልጅ አንገት እንካሉት ለምን ሌሊቱን ሙሉ ሄዱ በብርድና በቁር ዳዊትን ደስ ለማሰኘት ጠላቴን የገደላችሁ እግዚአብሔር ይባርካችሁ ይለናል ብለው ነው ግን ልቡን አያውቁትም ይገርማችኋል ሊያገለግሉት ይፈልጋሉ እንጂ የንጉሱን ልብ አያውቁትም እንዴ ይሄ ማራስ ነው የጠላቴ የሳውል ራስ ነዋ። ኦ የዘላለመ አምላክ በምንጣፉ ላይ የተኛውን ንጹህ ሰው ገደላችሁ ና ጀነራል ረሽና ገደልልኝን ዳዊትም ቁጣው ነደጠ ይላል እልል ይላል ብለው ኮን የጠበቁት አያውቁት ይገርማቸኋል እውቀት አለማወቅ እውቀት ማጣት አንድ ሙምካን የተባለ ሰው አለ ይሄ ሙምካን በንጉስ አርጤክስ ዘመን የደንጎጥሮች አለቃ ነው እሱ ራሱ ጃንደረባ ነው የንጉስ ሚስቶች እንዳይነካካ ያው ጃንደረባ ያደርጉታል ድሮ እና ቆንጆ ሴቶች በሙሉ ተሰጡት ለአስራ ሁለት ወር በቅመምም በጂምላስቲክም በምንም ቆንጆ አድርግልኝ በሚል ነው ከነዚህ ሁሉ ሴቶች መሃል አንዷ አስቴር ነች አሁን በንጉስ ፊት ለማማር ሲታጠኑ ሲገለባበጡ ታቃላችሁ አንዷ ብቻ ነው ነቃችሁ የሽቶና የጣን ጉዳይ እንዳልሆነ ከዛ ተጋብላ ሙምካነ ንጉሱ እንደስም ያሰኘው ነገርኛለችሁ ቁጭ ንጉሱ እንዲህ አይነት ከደር ነው የሚወደው እንዲህ አይነት ፖስቸር ነው የሚወደው አረማመድሽ እንደዚህ የሚሆን ሙምካን ካላት ውጭ አስቴር ምንም አርጋ ታቅም እነዛስ በመሰለኝ ግባ በለው ንጉሱ ደስ ይለዋል ሲቀያይሩ በቅመምና በሽቶ ሲታሹ በጅምላስቲክ ይላችኋል አስራ ሁለት ወር ሙሉ አስቴር ብቻ ብልጥነች ጉዳዩ ከእኔ ማንነት ሳይሆን ከንጉሱ ልብ ሀሳብ ነው የጀምረችው ምንድነው ደስ የሚያሰኘው መንኳን ንገሬ እኔ ንጉሱን ለላቀው አየ እንዴት ሰው ሲናገር ነው የሚወደው ምን አይነት ከለር ነው የሚወደው ምን አይነት አረማመድ ነው የሚወደው ዝቅዝቅ አድርጎ ነገራት እሱ መሰልጠን ጀመረች በንጉሱ ፊት ሲቆሙ ሙምካን ካላት ውጭ አስቴር አርጋ ስላልነበረ ንጉሱ ሞገስ አገኘች ዘውዱን ሰጣት እልል ታውቀለተ ያ ሁሉ ሴት ምን ብታደረጊ ነው ሚስጥሩ ቀላል? ነው የንጉሱን ልብ ስላወቅኩት ደስ የሚያሰኘውን አረኩ አለቀ አገልግሎት ወገኖች ሆይ እግዚአብሔርን ደስ የሚያሰኘው ሁለት ነገር ነው ዛሬ ኮማካፍላቸሁ ይሄ እንደ መግቢያ ነው በጣም መጠንቀቅ በከንቱ እንዳንደክም ማለት ነው እግዚአብሔር በሌለበት ማን በሌለበት ምን ለቀማ እንዳይሆንብን ነው አይን ምሳሌ ተናክር ያለው ብዙ ቦታ በርክት ግን አረሳው ማኪያቱ ማኪያቶ ወዳለው እንደምታውቁ እዚህ ያሉት ያውቃሉ። እና እኔ አማገለግለው አምስት ኪሎ ኪሎ መካኒስስ ነው ከዛ ቫርሲቲ ምትባል አንድ ሻይ ቤት አለች እና ሁሌ በጣም ምርጥ ሻይ ነው የሚሰራው እዛ ነው የምጠጣው። እና አሁን እንደምታውኝ አደረም ድሮ በጣም ቀጭን እና እንዶ በጣም ከሚገባው በላይ ጎስቋላም ነገር ስለነበርኩ ባሬስታው እንኳ እንደሚገባ ያስተናግደኝ ነገር ግን እኮ ቄስ ነበርኩ ያው ኮላል አላ ብዙ ጊዜ ከአገልግሎት ውጭ የከበረ ነገር ቀሚስም አለብስም ኖርማል ሆኜ ነው ምን ደም አንተ ማኪያቶ ነው ሁሌ ታቃለ ከኔ በፊት ያሉት ይሰጣቸዋል ለኔ ግን አንገላቶ የሚሰጠኝ ምንም ደግሞ አልለው ወደ ሶስት አራት አመት ይሆናል በእውነት ምንም አልለው በኋላ አንድ ቀን ለጣጣቁ እንዳልኩ እሱም የሚያከብራቸው የቤተ ክርስቲያናችን አባሎች እኔ እየሰማው እሱም እየሰማ ቄስ እንዴት ነው አሉኝ ቄስ ነህ እንዲህ አለኝ ደግሞ እንደዚህ ያሉኝ ሰዎች እሱ ራሱ የሚያከብራቸው ናቸው አዎ ለእነሱም ቄስ ነኝ አላምንም አንተ ቄስ ነህ አለኝ በእውነት ላለ ቄስ ነኝ እና ኦርቶዶክስ ነው ልጁ ባሬስታው ግን የቄስን ቫልዩ ያውቃል የዘላለም አምላክ ደነገጠ ማለት ነው። እና ለመጀመሪያ ጊዜ እጁን ወደ ኋላ አድርገው ቄስ ምን ልታዘዛ ስንት አመት ቁጭ ብድግ እኮ ያደርገኝ ነው ያው የምታቀው ነው ማኪያቶ ለመካ አስፈለገ ማለት እንዳላዝንበት ሊክሰኝም ሊያስደስተኝ ፈልጎ በጣም ቆየ እንዲው ከእኔ በኋላ ያሉት እየጠጡ የእኔ ቆየች አሁን ተናድርኩ አንደኛ አገልግሎት ሳደርሰውብኛ ብኛል ሰርጋለኝ ነው እንደዚህ ቆየው? ከእኔ በፊት ከኔ በኋላ የመጡት እንኳን ስትሰጣቸው አይደለም ቄስ የአሁኑ ሞቲቬ እንደዛ አይደለም የበፊቱ ልክ ነ ብዬ ነው አሁን ግን ልክስ ነው ከዛሬ ጀምሮ እንዲያው ምርጥ ከረባት ማኪያት ሆኑ ምሰራል እና ወተቷ ቡናው አንደኛ ነው ወተት አርጓል የከረባት ፎቶ አርጎባታል በወተት በቡና ቅመሟ ራሱ ሽታው ልነግራቸው አልችል ልዩ ነገር ነው ለአንተ ማድረግል የሚገርማችሁ እኔ ቀመም አልወድም ኖርማል ማኪያቶ ነው መወደው እና ይሄን መልሰውና ኖርማል አርግልኝ አልኩት ለአንተ ብዬ ስደክም ለምን እንዴት አንተ አንተኮ ለራስህ ምኞት ነው ሰራው እኔን ብታከብረኝ ምንድን ነው የምትወደው ቀጠን ላርግል ቅመም ላርግል ወተት ላርግል ብለን ትጠይቀኛለህ? የመሰለህን የገጠምከው መልሰውን ያልጠጣም? ያልጠጣ አሁን እግዚአብሔር ምን ይወዳል ብለን ባቦ ሰጡኝ ምን ቀመመው እንደ ማኪያቶ በከንቱ እንዳደክም ምንድን ነው ደስ የሚለው ብሎ መሰለል ነው በእውነት ይህን ሁሉ መግቢያ ያመጣሁላችሁ የዚህ የፈሪሳዊ ጉዳይ አሳዝኑ ነው ፈሪሳዊው በጣም የሚያስገርም መልካም ነገር አለው እኔም አላደርገው እንኳን እናንተ ሁላችንም በእውነት እንኳን እናንተ ማለት በእግዚአብሔር መቅደስ ውስጥ ውዬም ማለት ነው ጊዜ ያለኝ እንኳን አላደርገው አስራት ይከፍላል አይደለም የሚለው ማን ያስተካክልልኛል ሳነብ አይታችኋል ምን ይከፍላል ባይብል ሳነብ አላየችው ማን የሚነግረኝ ሲሳይ አይደለም ኖ እንደገና እስኪ አንብብልኝ ከማገኘው እስኪ ሁሉ በል ሁሉ አስራት መክፈል ሌላ ነው ከምታገኘው ሁሉ ግን አስራት የሚከፍል እኔ ከሺ አንድ ከተገኘ ድንቅ ነው ከሚያገኘው ሁሉ ማን ያደርጋል እንደዚህ እኔም አላደርገው ምንላችሁ ነው በእውነት አስር ብር ብሰጡት አንድ ብር ይለየዋል እና ከአዝሙድ ከእንሰላል አስራት ማውጣት ፈሪሳዋን ይችሉበታል አዝሙድ እኮ ማለት ሴቶች እንጀራ ሲጋግሩ የሚያስሱበት ሊሆን ይችላል በመነጽር እኮ ነው የሚታየው አዝሙድ አንድ ሁለት ሶስት አስር አንዷን ለጌታ እንደዛ እኮ የሚሉት ከመጠን በላይ ነው የሚጠነቀቁት ኢየሱስ መልካም ነው ብሏቸዋል ከሚያገኘው ሁሉ አስራት ይከፍላል ጨምሩበት የዚህ ሰው ድንቅ ነገር በሳምንት ሁለቴ ይጾማል ማን ወንድ ነው የሚጾመው በሳምንት ሁለቴ የሚገርማችሁ ድንቅ እኮ ምን አይነት መሰልጠን ነው ላሉ ከዛስ ሁሌ በበዓላትና በሰንበት በመባቻ ከቤተ መቅደስ አይጠፋ ይህ ኮ ድንቅ ነው በእውነት እንዲያውም በቤተ ክህነቱ ዘንድ ያለ ነቀፋ ነው ማንም ይህን ፈሪሳዊ ሊነቅፈው አይችልም በሳምንቱ ላይ ይጸልያል አስራት ሁሉ ይከፍላል በቤተ ክርስቲያን አለ ይሄ ብቻ እንዳትሉ በማህበረሰቡ የተደነቀበት ነገር አለ አያመነዝርም ቀማኝ አደለም አመፀኝ አደለም ቀራጭ አደለም ድንቅ እኮ ይሄን በልቡ እኮ ወደ ሰማይ አምላክ የሚጸልያው አላመነዝርም ሲል የሚያደርገውን ነው ቀራጭ አደለም ምንድን ነው ቫትና ታክስ ግብር አላጭበረብርም እኮ ነው በአሁኑ ቋንቋ ድንቅ እኮ ነው ስንት እኮ ጥቁር ገበያ ላይ ያገላብጠዋል ታውቃላችሁ ምንም የተደበቀ አደለም አንዱ የእኛ አባል የዚህ ቸርች ማለት አይደለም ድሮ ሳገለግል ቀረ ከቸርችና መርካቶ አካባቢ ነው የሚሰራው ልጎበኘው ሄድኩ እና ክትፎ ጋበዘኝ ማለት ነው እንዴት ነው የምትሰራው ስራስ ምንድን ነው ከቸርች ለምን አይ ስራ የቤት ክራ ያለ ምግብ አለ ልጅም ወለድኩ እንደምታየው ስራ የሚሄነው አስጎበኘኝ አልነግራችሁ ምን እንደሆን እንዳይጠረጠር እሱም ከሰማ እና ስለ ጽድቅ ስለ ፍትህ ስለ እውነት ነው የነገርኩት እና ምንም እንዳትሳቀቂች ልጅ ደስ ይላል ውበት ነው እንዲሁም ልጆች አይደለም እና ቄስ አቁም አለኝ ስብከቱ ይሄ ቫት ታክስ ግብር በጽድቅ ኑር የምትለኝ ከሆነ ትክክል ሱቁ ዝጋና ና በቃ ያለዛ መኖር አችልም እና ምረጥ አለኝ በቤት ክራይ ነው ሁለት ልጆች አሉኝ ልዝጋው ወይስ ልቀጥል በዚህ ኑሮ አለኝ እናንተ ብትሆኑ ቄስ ብትሆኑ ምን እንደምትሉት ቀጥል ትላላችሁ አይ ጎባት ስጥ በጽድቅ አገልግል ትሉታላችሁ ነው ዝም ነው የምትሉት በእውነት ትላላችኋለሁ ዝም ነው ያልኩት ለምን በጣም ካቅም በላይ ነው ኃጢያት ሳም አልለውም ጌታ ይጠይቀኛል ዝጋናና አልለውም በኋላ ጣጣውን አልችለው አስጨናቂ ዘመን ላይ ነው ያለነው እኮ ነው ስለዚህ በልጌታ ይባርክ ለማንኛውም ከቸርቻ አጥጥፋ ነው የምትሉት እዚህ ያለ ነው ማለት ያ አይደለም ይሄ ፍቃራጭ በልጠናል እኮ ነው እኔ ምን ቀረጥ ነገር ማንም አይወቅሰኝም መንዝርና የለም አንዲያው ላይ የሚለው እኔ አመፀኝ አይደለሁም አመፅ ማለት በድፍረት የሚሰራ አጥያት ከማንም አላደረኩ ኤፕላስ ፕላስ እኮ ነው የምትሰጡት በቤተ መቅደስ ኤ በማህበረሰቡ ኤ ፕላስ በሰው ፊት አለነቀፋ ነው ይሄ እኮ ከማተርታ ነው ትሉ ይሄ ቀራጭ ከና አብርሃም ያለነቀፋ ነበር ዘካርያስ ስንል ኤልሳቤት ሳሙኤል እነ ዳንኤል ሰው የሚነቅፍባቸው የሌለ ማለት ነው ያለነቀፋ ያለ ኃጢአት ነበሩ ሳይሆን በጉል እጅ ጠምጣክስ በሰው አይደለም ይሄ ፈሪሳዊ በጣም ድንቅ ግን እግዚአብሔር አብልጦ የሚወደውን ሜስ አድርገው አጣው ዋናው ነገር አጣው አስራት ጥሩ ነው ጥሩ ነው ከአስራት በላይ የሚወደዋለ አለ አለ ሳታ መነዝር ጥሩ ነው በጣም ጥሩ ነው ከዛ በላይ የሚወደዋል የገርማችኋል የንጉሱ ልብ ምን ደስ እንደሚያሰኘው ተሸወደ እሱ የመሰለው ህግን ስትፈጽሙ ስንት ህግ እቃ ማጠብ ድንጋይ ማጠብ እጅ ማጠብ የሚባል ጨምረውበታል በጣም እግዚአብሔርን ደስ ለማሰኘት የማይፈነቅቡ ድንጋይ የለም ዋናውን የጌታን ደስታ ግን ሳቱት የሚበልጥና ዋና ደስታ አለ ይሄ ዋናና ታላቅ ነገር እግዚአብሔር ደስ የሚሰኝበት ምንድን ነው አሁን እውነቱን ሲሸትሉኛላችሁ ሰውን ለሚንቁ ይህን ትምህርት ጻድቃን እንደሆኑ በራሳቸው ለሚታመኑ ሌሎችን ሁሉ ለሚንቁ ይህን ምሳሌ ነገራቸው እውነት ውሸት ውሸት ሌሎችን ለሚንቁ አደለም የሚለው ሁላችን ውስጥ እች ክትባት መናቅ ሌሎችን በጣም ለሚንቁ ነው ይህ ትምህርት ሰው ጤፉ ማለት ነው እንደዛ ዳኛ በጣም ለሚንቁ ሰውን እኮ ትንቃ ከፍ ስትል በሀብት ሌላውን ትንቃለ የወደቀ አለም ዲኤን ውስጥ ነው አለ ትንሽ ነገር በእውቀትም በሀብትም ከፍ ስትል በቃ አለ እዚህ ውስጥ የተደበቀ አለ ስጋ ውስጥ ትንቀዋለ አይተ እንዳላየ ስልክ ሲደውል የእኔ ቤጤ ከሆነ ትዘጋለ አለ እንዲህ አለ ምንም አይጠፋም እንዲ ውርውር የሚልወሉ በጣም ለሚንቁት ነው የተጻፈው በጣም ለሚንቁ እነዚህ ሰዎች ላይ ይሄ ትንቢት የመጣው ማለት ነው ይሄ ሰው ሰውን በጣም የሚንቅን የገርማቸኋል ይህ ሁሉ እያለን ሰው ጤፉ ነገር ነው ማለት ነው እግዚአብሔር በጣም የሚወደው ምን እንደሆነ አያውቅም የበለጠ እግዚአብሔር የሚወደው ምንድን ነው ኃጢአተኛ መሆንህን ማመን ተመልኩት ይህን የምታዩት በዛኛው በቀራጮ ነው ገና ከሩቆ ነው ከእነዚህ ሁሉ አንዱም የለበት አመንዝራ ነው ቀራጭ ነው ሌባም ታች ነው ግን አንድ ነገር የእግዚአብሔር ልብ ያውቃል እኔ ኃጢአተኛው ፊቱን እንኳ ወደ ሰማይ ሊያቀና አልወደደም ራሱን እየወቀሰ ደረቱን እየመታ ራሱን እየኮነነ ማለት ነው እኔ ኃጢአተኛውን ማረኝ ይላል በእግዚአብሔር ዘንድ እጅግ ክብርና ዋጋ ያለው ባደረካቸው መልካም ስራዎች በጽድ ከመመካት ይልቅ ኃጢአተኛ መሆንን ማወቅ እጅግ እግዚአብሔር እንደስ የሚያሰኝ መሆኑ ልነግራችሁ ይፈልጋሉ በእውነት ሰውየው ይሄ ሚስጥር ተሰውረበት ትህትና ናጣ መቁጠር ጀመረ በመቅደስ ጌታ ሆይ አመሰግንሃለሁ ምንድን የምስጋና ምክንያት እኔ አላ እኔ ጾማ ለዋ እኔ አልሰርቅም እ አላመነዝርም እኔ አስራት ሁሉ ሰጣለሁ እኔ ብሎ ቁጭ አለ ትክክል እኮ ነው ተጸየፈው እግዚአብሔር ራሱን ከፍ ከፍ የሚያደረግ ይዋርዳል ወራዳለሁ ማለት ነ መዓዛው በሰማይ ሊያጥነው አልቻለም እግዚአብሔር ጸሎቱ የሚያደርገው ትክክል ሆኖ አንድ ዋና ነገር ቀረ ትህትና ጣለ ሰዎች እጅግ ይንቃል ያ እግዚአብሔር በቸርነቱ የሰጠው ማንነት ለመመጻደቅ ያደርገው ኦ ትቢተኞችን እግዚአብሔር ይቃወማል ለቱታን ጸጋ ይሰጣል የተባለው ምስጥር አጥያተኛ መሆኑንና በእግዚአብሔር ምህረትና ጸጋ እንደሚኖር ትቶ መቁጠር ጀመረ እኔ ማለት ጀመረ ሰውን እጅግ ናቀ ከሌላው እንደሚሻል ቆጠረ ይገርማችኋል እኔ እንደዚህ ሰው አደለሁም በልብ እኮ ነው የሚያስበው ልክ ነው ያ ሰው ሰነድ ሲደልዝ አይቶታል አያችሁ ሚዛን ሲያታልል አይቷል አጭበርባሪ እኮ ነው ያኛው እኔ እንደዚህ አደለሁም ማለት ትክክል ነው እንደዛ አደለህም ግን ልትመካበት አይገባም ነበር ተሸወደ ከሁለቱ ይልቅ ሚዛን ላይ ሲቀመጥ ታቃላችሁ ማን እንደጸደቀ ማን ሞገስ እንዳገኘ መጽሐፍት በግልጥ ይናገራሉ የቆመበት ቦታ ቤተ መቅደስ ነው ለሌሎች የሚማለድበት ነው ትምክተኛ ብቻ ሳይሆን ሰውየው ራስ ተኮር ነው እኔ ነው የሚለው እሱ ብሏል የሚጸልየው የሚያስበው የሚያደርገው በራሱ ዛቢያ ነው የሚሽከረከረ ይገማቸዋል እኔ ይላል ከመጠን በላይ ራስ ተኮር ነው ትምክተኛ ብቻ ሳይሆን በጣም ራስ ወዳድ ያመሰገነው ራሱን የጸልየው ለራሱ ስለ ሌሎች ሲማልድ ኢቭን ኦ ሞገስ ቢሆንለት ጌታ ሆይ ይህንን ባሪያ እርዳው በደከመ ቢማልድለት ለሰዓተው እንዲመለስ ቢጸልይለት አቤት ሞገሱ በጨመረ ግን ትምክተኛና ራስ ወዳድ በመሆኑ ሰማይ አዘነበት ማለት ነው ፈሪሳዊ ለምን ለዚህ በቃ አይደለም ለምንድን ነው ለዚህ በቃው ሁለተኛ ቆሮንጦስ ምዕራፍ 10 ቁጥር 12 ላይ ራሱን ከራሱ ጋር ስለሚያስተያይ ራሱን ከራሱ ሲያስተያይ በጣም የሚወቀሶ ሆነው አልተገኘም ህሊ ነው አልፈረደበትም ራሱን ከሰዎች ጋር ማስተያይ ሲጀምር በልጦ ተገኘ እሱንም እኮ የሚበልጡት አለ። ግን ከንሱት ጋር ሲያስተያይ ከፍ ብሏል በእውነትም ከፍ ብሏል ሁለቴ ጾማል አስራት ሉ ይሰጣል ከጌታ ቤት አይርቅም የተገለጠ አጥያት የለበትም ራሱን ከራሱ ጋር ሲያስተያይ በጣም የሚገርም አደጋው ውስጥ ራሱን ከኢየሱስ ጋር ቢያስተያይ ከቃሉ ጋር ቢያስተያይ እችን ቃል አያወጣም ነበር በእውነት ሁሌ ሪፍረሳችን ኢየሱስ ከሆነ መቼም በጽድቅ ልትን እና ወደ ተራራው ስትቀርብ እኮ ነው ማነስን የምታወቀው ስትርቅ እኩል የሆንክ ነው የሚመስልህ ከሩክ አየኸው ሰውየው ከራሱ ጋር ራሱን ያስተያያል እንጂ ከአምላኩ ጋር ከእግዚአብሔር ቃል ጋር ራሱን ማስተያየት አይችልም ለትምክት ያበቀው አንዱ ይሄ ይመስለኛል ሁለት ምንጩን ረሳ በእውነት ምን እንደነበር የዚህ ሁሉ የጸጋ ምንጭ ገንዘብ የሰጠው ኮ እግዚአብሔር ስለሰጣው ነው በእውነት የጾመውስ እግዚአብሔር ስለረዳው ነው በቤተ መቅደስ የተገኘውስ ጤና እና ነው የሚያደርገው ሁሉ ምንጭ እግዚአብሔር እንጂ ሰው ይወቁ አይደለም ምንጩን ረሳ ማለት ነው ስለዚህ ነው አዋርያው ጳውሎስ አይመካ እኔ አሳዳጅ ነበርኩ ሰው አንገላች ብዙዎችን ገድያለሁ እኔ እንደዚህ ያለው ተሆን ሰው ምረቱ ያበዛልኝ እያለ የምስጋናው ምንጭ አይደለም የጳውሎስ ባክግራውንዱን ምንጭ ስለሚያቅ ነው አንዳንድ እንረሳለን በእውነት እስራኤል ከጋለ ብረምጣድ ከሚመስል ከግብፅ ውስጥ እንዴት እንዳወጣዎች ተመልከች እና ትረሳለች ማለት ነው እስራኤል እና ብዙ ጊዜ እግዚአብሔር ማን እንደነበርን ስንረሳ አሁን ባለንበት መመካት ስንጀምር ኦ ነገሮችም ታታሉ እና ይሄ ሰው ፈሪሳዊ ማን እንደነበርና እንዴት እግዚአብሔር ለዚህ እንዳበቃው ሁለት ሶስተኛ ተልኮና አሳተ ይገርማቸዋል በምድር ላይ ቢጾም ሰዎች እንዲድኑ ነው እግዚአብሔር ሀብት ቢሰጠውስ ሌሎችን ለማገዝ ነው ፊኒሽት ከዚህ እኮ ያለፈ ነገር አይደለም በእውነት እንድንመካበት ሳይሆን እንድናገለግለው ወደዚህ ምድር እንደመጣን አላወቀም ምንም ነገር ይደረግለት ለእግዚአብሔር ዘላለማዊ ሀሳብ ነው እንጂ ሌሎችን እንዲበልጥና እንዲያሸማቅቅ አልነበርም የኔ በሀብት መጨመር ዶሆችን የሚያሸማቀቅ ከሆነ ወዮልኝ የኔ ጾም ጸሎት ሌሎችን የሚያነሳ ካልሆነ የሚስብ ካልሆነ ወዮልኝ ሌሎችን ለመኮነን ለማሳጣት ለማሳፈር አይደለም ለማገዝ የተሰጠኝ ስለዚህ ኢየሱስ በጣም ትሁት ነው በእውነት ባለፈው ስናጠና ሰማይ ምድር ነው የፈጠር አምላክ ነው እንደምታውቁ ግን መጥምቆ ዮሐንስ የኃጢአት ንስሐ ጥምቀት ሲያጠምቅ ከማንም ሰው ተርታ ይዞ ከተሰለፉትም ኋላ ቆመው ከዮሐንስ ለመጠመቅ ተንበረከከ ይሄ ቆም ነው የክርስቶስ አምላክነት ክብር የዮሐንስን አገልግሎት የሚያሳጥ አይደለም እንዴው የሚያስገርም ነው ዮሐንስ ምንም በሳት ባጠምቅም እኔ አምላክ በሆንም ቃል ስጋ ብለምስም የእኔ መገለጥ አንተን አያሳንስም በአንተ አገልግሎት እንበረከካሉሁ እውቅና ሰጣለሁ ዮሐንስ ደነቀው በጣም ደነቀው ዳንኤል ጠቅላይ ሚኒስትር ሲያደርገው ለመነ ሚሳቅ ኢሳቅ አብድናጎም ስልጣን ላይ እንዲመጡ የዳንኤል ከፍታ ሌሎችን የሚያሳፍራል ሆነ ይዟቸው ነው የወጣው ታቃላችሁ እኔ ጾሜ በጽድቅ ኖሬ ከፍታውን ረገጥኩ አንተ ደካማ የሚያሰኝ አይደለም አለም ወደ ግብፅ መሄድና ጠቅላይ ሚኒስትር መሆን ወንድሞቹን የሚያነቃቃ ነው እንጂ የሚኮንን አይደለም ሁሉ ያለው እንደሌለው እየቻለ እንዳልቻለ ደካሞች ጋር አብሮ እንጀራ እየበላ ከኃጢአተኞች ጋር አብሮቸው ይዟቸው ይበራል የሚገርም ነው ይህ ፈሪሳዊ ግን እንዲህ አደለም ከጎኑ በኃጢአት የሚገመገመውን ለማዳን አልተጠቀምበትም ይልቁን ለማሳጣት አዋለው። በአፉ አንተ አመንዝራ ባይለውም በአይኑ እኮ ይገለምጠዋል እንደሱ ስላልሆንኩ አነጋገሩ አለባበሱ ድርጊቱ ሁሉ ያንን ኃጢአተኛ ቀራጭ አፈርድም የሚከትነው ለአንተ በአመት አንድ ያልጸለይ ከምን በሳምንት ሁለቴ ነው ሲለው ዘረረው ማለት በቃ እኔ ተስፋ የለኝም ነው የሚለው አንተ ከአስራት በአመት ውስጥ በትክክል ሰተታቃለ ይው ለእኔ ግን አካውንቴን ላሳ የሰጠውትን ደረሰኝ ካል ይለው ይችላል ድባቅ እኮ ነው የሚከተው ግን እግዚአብሔር ሰጥቶት አስራት እንዲከፍል ያደረገው የማይሰጡትን ለመኮንን ነውን አይደለም እኮ በእውነት ይልቁን ለማገልገል ለማገዝ አይደለም ለመማለድ ነበር እግዚአብሔር የሰጠው ማለት ነው ራሱን ከፍ የሚያደግ ይዋረዳል ምን ከሁለቱ ማን ጸድቆ ወጣ ቀራጩ ነው ይላል ጌታ ራሱን ከፍ የሚያደርግ ይዋረዳል ወራዳ ነኮ ማለት ነው ኢትዮጵያ ይላርገው እንደዚህ ነው የሚገባው ሰማይ ምን አለው ወራዳ ነው እኔ አንተ ወራዳ ነህ ተወርዳለህ ለምን አልገባህም ትምክተኛ ነ? አይደለም ራስ ተኮር ነህ በራሴ የምትመካነ ካንተ ይልቅ ይሄኛው ጸደቃሉ ከባድ ሚዛን ነው በእውነት ይሄ ቀራጩ የእግዚአብሔር ልብ አለው ማለት ትችላላችሁ በእውነት ልብ እግዚአብሔር ነው የእግዚአብሔርን የልብ ሀሳብ አውቋል ቀራጩ በእግዚአብሔር ፊት ተቀባይነት ለማግኘት የእግዚአብሔርን የልቡን ሀሳብ አውቆታል ምንድን የእግዚአብሔር ሀሳብ ኃጢአተኛ መሆኑን እውቅና ሰጥ እኔ ኃጢአተኛ ነኝ አለቀ ነው ሁላችን እኮ አንዳንዴ ግን አይመስለንም ስለዚህ ርቆ ቆመ በሰውና በአንተ ሚዛን ኃጢአተኛ ነኝ አራት መጥ አቤት ይሄ ልብ ልንግራቸው አልችልም የተሰበረ ልብ አይደለም የተቀጠቀጠ ልብ የማይንቅ ጌታ ትሁትን ልብ የማይነቅ ጌታ አስራት ከፍሎ ሁለቴ ከሚጾመው ይልቅ ሚዛን የደፋው እኔ ኃጢአተኛ ነኝ ብሎ ትሁት ልብ ያለው ሚዛን ደፋ እንዲያውም በራሱ ተቆጣ ደረቱን ደቃ የሚለው እንደዛ ነው የሚተረጎመው እግዚአብሔር ደስ የሚለው ሰው ማን ነው ብትሉ ኃጢአተኛ መሆኑን የሚያቅ ልክ በጌታ መስቀል የተሰቀለው እኮያ ነው አንተ በእንዲህ ያለ ፍርድ ሆነ አምላክን ትሳደባለህ እኔ እናንተ ስላደረግነው ነው ትክክል ነው ማለት ነው ከእኔ ከኔ ጋር በገነት ተሆን አለኮ ያለው ሰብኮ ቤተክርስቲያን ተክሎ አይደለም ምንም ማጋነት ሲያወጣ አታው አንድ ብዝና ተገኘበት እኔ አጥያተኛ ነኝ ግን በዚህ አላ አቤቱ ማረኝ አይ አጥያተኛ መሆኑን ብቻ አይደለም እግዚአብሔር ማሪ መሆኑንና ምረት መለመን እንዳለበት አውቋል ሁለት ምሶሶ ያዝናል አለቀ መሆኑን አውቀ ምረት ከለማንክ ሰማይን አሸነፍክ እግዚአብሔርንም ታሸንፈዋለ በዚህ ከመጣህበት ይሸነፋል እግዚአብሔር ማረኛ እኔ እናንተ ስላደረግነው ነው የምንሰቀለው ጌታ ሆይ በገነት አስበኝ ዛሬ ከኔ ጋር ምኑ ደስ አሰኘው ብትሎ ለኃጢአቱ ቅና ሰጠ አደለ ምረት ለመነ አለቅ ማንም ሰው በኃጢአቱ እንዳልጠፋ ታውቃላችሁ አዳም ወዴት ነህ ቅጠል ውስጥ እኮ እንደተደበቀ ያውቃል ቅጠል ለብሶ ንስሐ እንዲገባ እኮ ነው ድል ይሰጠው ራቁቴ ነው ክፈራው ተደበቅኩ ማነገረህ ራቁትን ሞ አትብላ ያልኩ በላ እንዴ ቅርጥፍ አርጎ እንደበላ ያውቃልኩ አዎ ብቻይን ይህ ትንቢት ለእሷ ነው ወይስ ለእሱ ነው እንዳትል ብቻዬን ነበር የነገርከኝ በላው ይቅር በለይ ነው መልሱ እሷ ነቻለ አለቅ ኃጢአተኛ መሆኑን ስላላመነና ምረት ስላልጠየቀ ሰማይ ተቆጣበት ውጣ ነው ከገነት እሺ አንቺ ሴት ያረግሹ ምንድን ነው እባብ እኮ እንዳሳታት ያውቃል ለንስ እኮ ድል ሲሰጣት ነው አይ እባብ አሳተኝ እባብ ታመካኛለሽ በምጡ ለጂ ባልሽ ገዥ ውጭ ልኝ ከዚህ ያለ ነደደ ቁጣው አየ ይቅርታ መጠየቅ ቃይ ወንድመ ወዴት ነው ፈጥፍጦ እኮ እንደገደለው ያውቃል የጠየቀው እኮ ንስሐ እንዲገባ ነው ይው ፊት ተጠቅሯል ክፉ አድብቶባሃል ተጠንቀቅኮ ብሎታል ያንንም ጥሶ ነው የገደለው ይው ነበር ጌታ ቀንቼ ፈጥፍጭ የገደልኩት ማሬ ነው እኮ መልሱ የወንድሜ ጠባቂ ነኝ ረ የወንድሜ ጠባቂ አዳምን ምድር ትረገም ነበር ያልኩት አንተ ግን ርጉሙን ውጣልኛሉ ቃይልም ከእግዚአብሔር ፊት ወጣ ምን ማለት ነው እግዚአብሔር ቢሮና የቤት ቁጥር የለውም ህሉናውን ነሳው ማለት ነው ቃይል እንደኛ የቤት ችግር የለበትም። ምድሩም የሱ ነው ማረስም አይጠበቅበትም ሙዙም አቮካዶ ይንጠባጠብለታል ያኔ ነበር ማለት ነው በገነት ውስጥ በመጀመሪያዋ ምድር ላይ ነበር ማለት ነው የርስት ችግር የለ የፍራፍሬ ችግር የለ የጤና ችግር የለው ኦዞን ተሸነቆረ ጎርፍ ነው የምትሉት አደለም ያኔ ግን ያለ እግዚአብሔር ሄኖህ መንከራትት ማለት ልጅ ወለደ ሄኖ አለው ከተማ ሰራ ሄኖ አለ መንከራትት ለምን በኃጢያቱ አይደለም ንስሐ ስላልገባ ኃጢያተኛ መሆኑን አምኖ ንስሐ ቢገባ አለቀ ልበ እግዚአብሔር ዳዊት የተባለው እኮ ጾሞ ጻልዩ አይደለም ጳውሎስ ሮሜ ላይ ኃጢያቱ ቅር የተባለል ብፁዕ ነው ነው የሚለው ህግን ስለፈጸመ አይደለም ነገር ግን እንደ ዳዊት ማን ነው የእግዚአብሔርን ዋና አጀንዳ የሚያቀ ያገባቸው ብዙዎች ባሎቻቸውን ዘሩ ነው ታውቃላቸው ወደ 10 ስንት እኮ ነው ለተረትርላችሁ በጣም ውሸታም አይደለም ካህኑን ዋሽቶ 85 ካህናት አስገድሏል ሴጣን አነሳስቶ ስንቱን አስጨፍጭፏል ዳዊት እነ ሳቤን ያገባው እኮ ኖሪዮኑን ዘሩ ነው የምታውቁት ግን አንድ በጣም አስገራሚ እግዚአብሔርን የሚያሸንፍበትን ምስጥር ያቃ አጢያት ሰርታል ስትሉት አለቀ ምክንያት ያረጋ ማረኝ አቤቱ ምረቱ ለዘላለም ነው ምሪሃል ወዲያው ነው ምር ነው ይለዋል ጌታ አለቀ እንዴ እግዚአብሔር ፍትህ ዳኛ አይደለም ነው የምትሉት ባል የገደለ የሰው ሴት የሚያቂ ሰው ቅባታ አሁንም አለ እንዴ አለ ብራዘር ለምን በራሱ አይመካም ምረት ተኮር ነው ንሳ ተኮር ነው ዋና ገዢው የልቤን ሐሳብ ከሱ ከወገቡ ነገስታት ይወጣሉ እንዲያውም እኔ የዳዊት ስርና ግንድ ነኝ ብዬ ስሙን ጠረዋሉ ከዳዊት ቤት መብራት አይጠፋም የተባለለት ሰው እኮ ታሪኩን ስታወት ግን በጣም በኃጢአት ውስጥ የወደቀ ነው የንጉሱ የሚበልጥ የደስታውን ምንጭ አቃል ምንድን የደስታው ምንጭ ኃጢአተኛ መሆኑን ማወቅና አየ ምረት መለመን ሁለት የሰማይ ደጆች ማስተር ማለት ይቻላል እንግዲህ የፈሪሳውያን ችግር ሁሉ ይሄ ነው እናንተ እውር ብትሆኑ ኃጢአት ባልሆነባችሁ እናውቃለን ትላላችሁ እውርነታችሁ ይጸናል ይላችኋል ሁሌ እናቃለን ስለሚሉ ኃጢአተኛ አይደለንም ስለሚሉ ከአምላክ ጋር ይጋጫሉ ከመወለዱ ጀምሮ የነበረውን ፈወሰው ትዝ በመጽሐፍ ቅዱስ ማነው አይንን ያበራው ኢየሱስ ነው አላቸው ኃጢአተኛ እሱ እንደሆነ እናቃለን ለእግዚአብሔር ክብር ስጣሉት ኃጢአተኛ ሆኖ ከመወለዱ እውር የሆነውን የፈወሰ ሰው እኔ ሰምቻ ላቅ እገረማለሁ አላቸው ባት ያ ተጸንሰ ነው ተወለድ ውጥ አሉት በመቅደስ አግኝቶ የተናገረው አይ አይፈሪሳውያን ምን ይቻላቸዋል? ኃጢያተኛ መሆናቸውን ቢያውቁ ጽድቅ በሆነ ነበር እና ቃልን ስለሚሉ ኃጢያታቸው ለዘላለም አብሯቸው ይኖራል አለቅ ትቷቸው ሄደ ይላል ስለዚህ ፈሪሳውያን የጠፉት ስለ ኃጢያታቸው አይደለም ኃጢያተኛ መሆናቸውን ባለማውቃቸው ከዛ ምረት መጠየቅ ስለማይችሉ ነው። ለራሱ ጻድቅ የሆነ የሚመስለው ሰው አይታህልን ምሳሌ 16 2 ላይ ሰው ጻድቅ እንደሆነ ሊመስለው ይችላል እግዚአብሔር ግን መንፈስን ይመዝናል ይላል በቅዱስ ቃሉ እንዲያውም ኢዮብ 33:9 ላይ ያላ ነኝ ንጹ ነኝ ያለ ነውር ነኝ አለ ኢዮብ ኦ ተቆጣው ጓደኛው በዚህ ተሳስተሃል አለ ሰው የእግዚአብሔር መንፈስ እግዚአብሔር መንፈስን ስለሚመዝን 28-26 ላይ ምሳሌ በገዛ ልቡ የሚታመን ሰነፍ ነው ይላል በገዛ ጽድቁ የሚታመን ስለ ብዙ ምሳሌዎች በእውነት ማንሳት ይቻላል ትዚ አስጢን አቤት እንደዚህ እንደ ፈሪሳዊ ነች እኮ ወደ ስንት ቀን ነው እንጀራ የጋገረችው ወይን ጠጅ የጠመቀችው ለንጉሱ በአል የወርቅ ድካ ወንበሮች አዘጋጅታለች እና ነገር ግን ንጉሱ የሚወደውን የበለጠውን አላወቀችም ነይ ባላት ጊዜ አልመጣም አለች ወዲያውኑ ለዘላለም ፊቴን አታይም ብሎ ከቤተ መንግስት አባረረት ያ ሁሉ ድካም ይገርማቸዋል ንጉሱን ደስ ለማሰኘት ያልጠመቀችው ጠጅና ጠላ የለም ያልተጠራ እንግዲህ ቀን ነው ህዝቡ ሁሉ የበላው በወርቅ ማንኪያና ብርጭቆ ሆኖ መስጠታቸው ወግዋን ታጥቃቀን ከሌት ነው እንደዚህ አሻሮ ስትቆላ ጌሾ ስትወቁጥ እንደምትሉት የበለጠ የንጉሱን ልብቅን ግን ሁለት ደቂቃ እኮ ነው ንጉሱ ውብ ስለነበረች ንግስቲቱ መልኳ እንዲታይ ጥሯት አለ አልመጣ ማለችው አለቅ አስቴር ግን እጅግ ውብ ነበር ስለዚህ ነው በፀጉር ሹሩባ እና ወርቅ በማንጠልጠል ሳይሆን በእግዚአብሔር ፊት እጅግ ዋጋው የከበረ የውስጥ ትህትና ይኖርላችሁ ጌታ ብላ ስትገዛው ልዕልት ትነበር ይችላል ጴጥሮስ ሳራ በእርግጥ ውጫዊ ውብ ልታላት እኮ በእግዚአብሔር ፊት ግን ውበት የሆነላት የውስጥ ትህትናዋ በእግዚአብሔር ፊት ልዕልት ታሰኛት ይላል ሶራ ሳይሆን ሳራ ያላት ሳራ ማለት ልዕልት ማለት ነው አብርሃም አንተ በፊት የተመላለስ ተገረዝ ፍጹሙን እሷን ግን ሳራ ልዕልት ብለ ጥራት ነው የሚገርም ማዕረግ ነው በእውነት ለዚህ ሁሉ ያበቃት ምንድነው ብትሉ የውጭ መሾረብ አይደለም እንደ ሳምራዊው የልብህ ትህትናዋ እግዚአብሔር አንተ አዋቂ ነ ምረት ለዘላለም ነው እኔ ኃጢአተኛ ነኝ በተሰበረና በትህትና ልብ ስትሄድ በከፍታ እስከሷ ጋር ተቀመጠ እነ ቆርኔሌዎስ መቶ አለቃ እኮ ናቸው ከጲላጦስ ተርታ አሳ አጥማጅ ጴጥሮስ ሲገባ ያረገውን ታውቃላቸው ቆርኔሌዎስ ሳገደለት ይላል በእርግጥ ለሰው መስቀጥ ትክክል ባይሆንም የትህትናው ምንጭት እኔ ሮማዊ መቶ አለቃና ባለጸጋ ነኝ ለአሳ አጥማጅ አልሰግድም ሊል ይችላል ጸሎትና ምጽዋቱ ያረገለት ከልቡ ትሁት ስለሆነ አይደለም በራሱ ስለማይመካ መጀመሪያ መንፈስ ቅዱስ ይወረደው ቆርኔሊዮስ ቤት ነው የመጀመሪያው አህዛብ ወደ ጌታ የመጣው ቆርኔሊዮስ ነው ጴጥሮስ ለመጀመሪያ ጊዜ አህዛብ ቤት የገባው በቆርኔሊዮስ ቤት ነው ታውቃለች። እና ይሄ መቶ አለቃ ሮማዊ በመጽሐፍ ቅዱስ ታሪኩ ስለምንገባ ብትሉ ኦ የልቡ ትህትና ነው ምንም መስዋዕት ከፍሎ አስራት ከፍሎ አይደለም እንደምታውቁት የሚመካበት ምንም ዘርም የለውም እንዲያውም እነ ሙሴ ይሄ መንፈስ አላቸው እንደዚህ እንደቀራጩ በእግዚአብሔር ፊት ሚዛን የሚደፋ ልባለሁ ሙሴ ሁሉ ይልቅ ትውት ነበር እግዚአብሔር በህልምና በራእይ ሳይሆን አፍ ያወረው ያወራው ነበር ይል። ለምን ብትሉ ድግሪው አይደለም ምድር ሰማይ የሚያንቀጠቅጥ የጸጋ ስጦታው አይደለም ልቡን ሲያየው በእግዚአብሔር ምረት የሚደገፍና እሱ ኃጢአተኛ መሆኑን የሚያቅ ዛሬ ምንድን የቀረልን በእውነት ታላቅና ዋና የሆነውን የእግዚአብሔርን ልብ አጀንዳ እናቃለን ከሁሉ የሚበልጥ የንጉሥ ደስታ ምንጭ ምንድን ነው አጢአተኛ መሆንን ካወቅ ምረጥ ከለመንክ አለቅ ሰማይ ክፍት ነው ለአንድ አደለም እንዲህ ያሉ ሰዎች ጻድቅ ሆኖ ተመለሰ ይላል እ እንዲያውም መጨረሻውን ስታያት እላቸዋለሁ ከዚህ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ ራሱን ከፍ የሚያደርግ ይዋረዳል ራሱን የሚያዋርድ ግን ከፍ ይላል ከፍ ብሎ ወጣ ጸድቆ ወጣ ሰማይ ማህተም አድረገለት ትክክለኛ ጎዳና ላአሉ በሰው ሚዛን እንዴት ልትሉ ትችላላቸው እግዚአብሔር ግን አጸደቀው ከፈሪሳዊው ይልቅ ቀራጩ በልጦት ወጣ በማህበረሰቡ አንቱ የተባለው ተዘረረ ብዙ ቸርነት ያደረገው ሰማይን ዘጋበት ለዚህ ለቀራጩ ተከፈተለት ለምን ሁለት ነገር አጢአተኛ መሆኑን ያቃል በምረቱ ብዛት በቤቱ እንደሚኖር ያውቃል ከሁለት ውጭ ትምክት የለው ማለት ነው የእግዚአብሔር አብሮነት ከሁላችን ጋር ይሁን በዚህ ጉባኤ መልክት አለሁ በአጢአት የምትጸጸታለህ ስለ አንተ አጢአት ኢየሱስ ሞተኮ ወደ ንስ የሚያመጣው ስለ ጸጸትህ ስለ የዋህና የተሰበረ ልብህ እግዚአብሔር በጣም ነው ደስ የሚለው ለምን ዋጋ ተከፍሎልሃል ለተጸጸተና ምረት ለሚለምን ምረቱ ለዘላለም ነው ማረኝ ብሎ አያልፍም እግዚአብሔር በራሳቸው ጽድቅ ከሚመኩ ይልቅ ኃጢአት አድርገው በምረቱ የሚመኩ ይበልጣሉ በእውነት ይሄ በብሉይ በአዲስም በጉል የተጻፈ ነው እግዚአብሔር ኃጢአተኞችን ሁሉ ሊያድን መጣ የሚለው ቃል የታመነና ሁሉ ሊቀበሉት ነው ኃጢአተኞችን እኮ ነው ኃጢአት ሰርተው አይደለንም ለሚለው አይደለም ሁሉ ኃጢአተኛ ነው ግን አንዳንዱ ላይመስለው ይችላል ትዚህ ኢየሱስ ግብዣ ጋበዘው አንድ ስምን የተባለ ሰው ግብዣ ጋብዞታል ብዙ ዋጋ ክፍሎ አንዲት አመንዝር አመጣች እግሩን በሽቶ እየቀባች በፀጉሯ እያበሰች ስትስመው በልቡ ምን አለ ይችን ኃጢአተኛ ማ መሆኗን ቢያቅ ኖሮ አይፈቅድላትም ነበር ይሄማ ነቢይ መሆን የለበትም አለ እሱ ኮ ለኬታ ብዙ ዋጋ ክፍሏል እ ኃጢአቷን አውቃ ምረት የምትለምነው እንዴት እንደበለጠችው ይሁ እኔ ምልን ስመሆን ጥያቄ አለኝ ቀጥል ጌታ ሆይ በልቡ እያማው በአፉ ጌታ ሆይ ይለዋል እኔ ስመጣ ጉንጬን አልሳምከኝም እሷ እግሬን ትስማለች ውሃ ለግሬ አላቀረብክም በእምባው እኮ ነው የምታጥበኝ ብራዘር ተመልከት ብዙ ኃጢአቷ ተሰሬውላታልና ብዙ ተወዳለች ጥቂት ተሰራ የለት የሚያምን ጥቂት ይወዳል ምን ማለት ነው ጥቂት ነው ጥቂት ተሰሩ ይልል አይደለም እንደሷ ብዙ ኃጢአት እኮ ነው የተሰራ የለን አንተ ግን የሚመስል ጥቂት እንደተሰራ ይልህ ነው ብዙ እንደተሰራ የልህና በምረቴ ብትመካ ኖሮ እንደብድ ነበር የምትሆነው እንደሷ ግን እኔ እንደሷ አይደለሁ ራሴ እጠብቃለሁ አያም ኦኬ ይያልክ እኮ አጢአተኛ ነኩ ግን አይመስልህም እሷ ይው ለአንዴ ተሞካክታለች አመንዝራነች ነች እልም ያልቻ መሆኗን አውቃለች ይሄን ልብ ነው የምፈልገው ከዛስ በምረቴ ደግሞ ተመካች አለቅ ብዙ ኃይል ካንተ የማይወጣው ኢነርጂ የማይወጣው ቁጥብ የሆንከው ለምን መሰለ ብዙ እንደተማርክ ብዙ አጥያተኛ እንደሆንክ ብዙ እንደተማርክ ተማርክ አቅነው እሷን ግን ያት ሴተኛ ታሪ ነች ይሁል በየአንድ ቀን ስንቶ እንደ አለም ያወቃት እኮ ነች እኔም አውቃለሁ እንዳንተ አምላክ እኮ ነኝ ልቧን አቃለሁ ምን እንደሆነች አቃለሁ ግን የሚገርም አጥያቷን አወቀች ከዛስ መሀሪ መሆናት ገባት ጸድቅ አይደች እምነቱ አዳናት አንተ ግን እስከ ሸክምነ ፈኒሽ ይሄን ሁሉ ምሳ ብቼ በቤት ተገለበጠ ዋናው እሱ አይደለም ብራዘር ምረቴ ነው የሚበልጥ በዚህ በኃጢአት የሚኮንን አለ እግዚአብሔር ይልሃል ምረቴ ለዘላለም በእውነ በምረቱ የምትመካ አንተ ብፁነ ኃጢአ አላደረግንም ብለው በጽድቃቸው ከሚመኩት ይልቅ ስለተጠንቀቅ በምን ተጠንቀቅ ዋናው የንጉሱ ልብ ደስታ ምን እንደሆነ ዛሬ ተማር ነው ይሄ ነው ማለት ነው እንቀጥላለን በሚቀጥለው ሳምንት አሁን ሰዓት የለንም በእርግጥ ለውይይትም ለጥያቄም ሰዓት የለንም ግን ባለፈው ማወያየት ሳይሆን ለጥያቄ እድል ስጥ ያለኝ ሰው ነበር ማ እንደሆነ ባላቅም እና እድል ሰጣቸዋለሁ አሁን ሰአቱ ልክ ተኩል ነው አናቱ ላይ አንድ ደቂቃ ግን ወስዳለሁ ባለፉት ትምህርቶች አሁንም ቢሆን ጥያቄ ላለው ሰው እድል ስጥ ለኛል ባለፉት ሳምንት አንድ ሰው ጥያቄ በልባቸው አለ ልጠይቁ የምትችሉት በጣም ጥሩ ከሌለ